እላችኋለሁ ክርስቶስ ብሏልና እግዚአብሔር ዛሬ እንደዚህ አለ። ራስ ነው ተቀበል ትባረካለ። አሜን። በቃ አጭር ነው። ህዝቤ ሆይ እንዴት ሲጨመርበት ነው ደስ የሚለው ሰው። ኤኒዌይ ራስ እሺ ተቀበል በሉት። አጠገባችሁ ያለው ትባረካለ በሉት። አንድ ሰው ጮሆ እሺ ተቀበል በሉት። ተቀበል በሉት። ምን ትላለህ? ትባረካለህ። እግዚአብሔር አምላክ ስሙ የተባረከ ይሁን። ይህንን ቃል በቀጥታ ማቴዎስ ምዕራፍ 10 ቁጥር 39 እና እንዳስፈላጊነቱ 40ንም ደግመን እናነባለን። ማቴዎስ ምዕራፍ 10 ቁጥር 39ን እንደዚህ አነባለሁ። ነፍሱን የሚያገኛት ወይም ነፍሱን የሚያገኝ ያጠፋታል። ነፍሱንም ስለ እኔ የሚያጠፋ ያገኛታል። አሜን። አላለም አንድ ሰው? እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። አሜን። ያነበብኩት የኔን ቃል አይደለም፣ ያነበብኩት የእግዚአብሔርን ቃል ነው። እስኪ አንድ ሰው እጆቹን አንስቶ ነፍሱን የሚያድናት ምን ይላታል? ያጠፋታል። ነፍሱን ስለ እኔ የሚያጠፋት ደግሞ ያድናታል። ከዛ እንደገና 40ኛው ላይ እናንተን የሚቀበል ይሄን የሚናገረው ለማን ነው? ለሐዋርያቶች፣ ለአገልጋዮች ወይም ሊልካቸው ለተዘጋጁ ለእግዚአብሔር ሜሴንጀሮች ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። አንድ ሰው አሜን አላለ? የሚያስደንቀው ነገር 39 እና 40 የሚገናኙ አይመስልም፣ ግን እንዴት እንደሚገናኙ እናገራለሁ። አስቀድሜ ግን 39ኛ ያለውን ቃል እናገራለሁ። ነፍሱን ምን ይላል? የሚያድናት። ነፍስ የሶስት ክፍሎች አካል እንደሆነች ይናገራል። ኢሞሽን፣ ዊል ወይም ፍቃድ፣ ስሜት፣ እውቀት የሚባሉን ሶስቱን ክፍል የያዘችው ምንድን ነች? ነፍስ ነች። ነፍስ ሙሉ ናት። በዚህ መጠን በደንብ ስሙ። ነፍሱን የሚያድን ሰው ያጠፋታል። ስሙኝ ምን ማለት እንደሆነ። የሚያጠፋት ደግሞ ምን ይላታል? ያድናታል። ግን የሚያጠፋት ያድናታል ከሚለው ሐሳብ ጋር ስለኔ የሚያጠፋት የሚላል። እነኛ አሁን የነገርኳችሁ ሶስት ውቅሮች እናንተ ዊል ወይም ፍቃድ አላችሁ ማለት አንድን ነገር ለማድረግም ላለማድረግም መብትም አላችሁ። በማድረግና ባለማድረግ ውስጥ የሚወሰነው ውሳኔ የእናንተን መሰረታዊ እውቀት መሰረት ያደረገ ነው፣ ወይም የገባችሁን የወደዳችሁትን እንድታረጉ። እንኳን ሰው እግዚአብሔርም አላው አርገዋል ፈቅደዋል። እሺ ብትሉ ለኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። ስለዚህ በፍቃዳችሁ አርጉ ብሎ ፍቃድ ሰጥቶናል። የነፍስ አካል ነው። እውቀት ሰጥቶናል። ማወቅ የምትችልበትን ያህል በተማርነው በገባን ባየነው በሰማነው ባደግንበት እውነት ውስጥ አንድ እውቀት እንድንይዝ እግዚአብሔር እንዲያርጎ ፈጥሮናል። ደግሞ ኢሞሽን ወይም ስሜት አለን። አንድን ነገር የምንፈልግበት ኢሞሽን ወይም ስሜት ወይም ደግሞ ማንፈልግበት አይ ምንልበት አዎ ምንልበት ስሜትም አለ። ሶስቱም በነፍስ ውስጥ የታሰሩ ናቸው።
ስለዚህ አለ ነፍሱን የሚያድናት ያጠፋታል ምን ማለቱ ነው እዚህ ውስጥ ለራሱ ፍቃድ ለራሱ ስሜት ለራሱ ዕቀት ለራሱ ሐሳብ የሚኖር ሰው ካለ he gonna kill and destroy his soul ያለን ራሱ ያጠፋታል እንደፈለገ መሆን አይችልም ነገር ግን አለ ነፍሱን ስለ እኔ ሲል ጳውሎስ እንደዚህ አለ አሁን እኔ አልኖርም በኔ ግን ማን ይኖራል አለ ክርስቶስ እሱ ምን ብሏል ነፍሱን ለጌታ ሰጥቷል ፍቃዱ እሱ ነው ሐሳቡ እሱ ነው ውሳኔው እሱ ነው አደራረጉ እሱ ነው ከዚህ የተነሳ ነፍሱን ስለ እኔ የሚያጠፋት ማለት ፍቃዱን የሚገል ኢሞሽኑን የሚገል እርሱ ምን ይላታል ያድናታል ይሄ ግን በመቀበልና ባለመቀበል ውስጥ የተወሰነ እንደሆነ ሲናገር 40ኛው ቁጥር ላይ መጣና እናንተንም ይቀበላል አሁን የምትሰሙትን የምትሰሙት እግዚአብሔር ብላከው የእግዚአብሔር ሰው አሜን አላለም አንድ ሰው ከዚህ በፊትም ስትሰሙ የነበሮቹን ብዙ መልእክቶች የተባረካችሁባቸውን የተፈታችሁባቸውን የተነካችሁባቸውን የተፈወሳችሁባቸውን ዘመን አስቡና እንዴት ነው ያገኘኝ ስሉ እግዚአብሔር በላካቸው መልእክተኞች ነው አሜን ነው መልእክተኞቹ ውስጥ ያለውን ነገር ከመውሰዳችሁ በፊት ሰዎቹን እንደ መልእክተኛ ስለተቀበላችኋቸው ነበረ እነኛን ታምራቶች ያያችሁት ስለዚህ አንድ ሰው ነፍሱን ማዳን ከፈለገ በርሱ ኢሞሽን ወይም በሱ ስሜትና በሱ ዕቀት ወይም ደግሞ በሱ ተግባር ላይ እግዚአብሔርን መሾም ከፈለገ የእግዚአብሔርን መልእክተኛ መስማት አለበት ማለት ነው። አሜን አላላችሁም ይወላ? አሜን። የሚሰማ ሰው ይድናል። አንዳንዱ ኢየሱስን የተቀበለው እንዴት ነው ስትሉ የሰማውን ያንን ሰው ወይም ያንን መልእክተኛ ተቀበለው ነው። አጠገብ ያለው ሰው እስቲ እንዴት ጌታን አገኘው በሉ። አየህ ያ ሰው መጥቶ ስለ ክርስቶስ አዳኝነት የነገረን ወይም ደግሞ በጉባኤዎች ልክ እንደዚህ ባለ ጊዜ የሰማው የሰማይ እውነት ልብህን ነካህና የነገረን ያንን የእግዚአብሔርን ሰው ተቀበልከውና በእውነት ይህንን የሚናገረው ወይም በሱ የሚሰራው ኢየሱስ ነው አልክ ሰውየውን ስለተቀበልክ ኢየሱስን ተቀበልክ አሁንም ለነፍስ ደህንነት የሚሆነው መንገድ ያለው በሚልካቸው ሰዎች ውስጥ ያለ እውነትን ከመቀበልና ወደ ራስ ከማስቀረት ጋር የተገናኘ ነው አሜን አንዳንዱ ሰው በራሱ ዝም ብሎ መብት ያለው ይመስላል ኖ ይሄ መጽሐፍ ያሰረውን ነገር በደንብ ተመልከት ስለ ነፍስ ደህንነት እንዲሆን ወይም ነፍስህ እንዳትጠፋ እንኳን ስለመቀበል ወይም ደግሞ መቀበል ስትጀምር የሚወልላችሁ ነገር ነገራችሁ ለምሳሌ ኢየሱስ ክርስቶስን ተቀበልኩ ያላችሁ ሁላችሁ እጃችሁን አሳዩ ኢየሱስን አይደለም የተቀበላችሁት የላከውን የተቀበላችሁት መጽሐፍ ቅዱስ ሲናገር እኔን የሚቀበል የላከኝን ይቀበላል። ስለዚህ ኢየሱስን ተቀበልኩ ስትሉ ማንን ተቀበላችሁ? እግዚአብሔርን ተቀበላችሁ። ስለዚህ ምን ሆነ? ዳግም ተወልዳችኋል፣ ድናችኋል፣ የዘላለም ሕይወት አግኝታችኋል። ማንን ተቀበላችሁ? የላከውን እግዚአብሔርን ተቀበላችሁ። በማ በኩል? በኢየሱስ በኩል። ኢየሱስን እንዴት ተቀበላችሁት ካላችሁ ደግሞ መልእክተኛውን ሰምታችሁ አንድ ሰው አሜን አላለም? እስኪ አንድ ሰው ጮሆ እቀበላለሁ ይበል። አሁን ሰው ያልገባው ነገር ወይም ሃይማኖተኞች ያልገባቸው ነገር ወይም ጥቅስና ቃልን የሚሉ በየቤቱ በየስርቻ ወይ ደግሞ በሆነ ማህበር ተደራጅተው ያሉ ሰዎች እንዲሁ በራሳቸው ራይት መዳንን የራሳቸው የሚያረጉ ይመስላቸዋል። ኖ ዳስ ናት ስክሪፕቸራል መጽሐፍ ቅዱሳዊ አይደለም። ዴር ኢዝ አ ፓተርን ተቀምጧል። ወደድክም ጠላህም በትዕቢት ተወጠረ ካልተፈነደ ወይም ደግሞ በትዕቢት ተወጠሩ አንዳንድ ሰው በራሱ ተጠላልፎ ካልወደቀ መስተቀር የእግዚአብሔርን ቃል በቀጥታ ልክ በዚህ ፓተርን መሰረት ይቀበላል። በዚህ መሰረት ያን ጊዜ ምን ይሆናል? ነፍሱን ያድናታል። አሜን። እዚህ ጋር አሜን አላለም? አሜን። ኦኬ እዚህ ጋር ነው መሰለኝ። አሜን። አንድ ላይ አሜን አልሰማሁም? አሜን።
ይሄ ስብከት በርግጥ ለኛ ለአበሾች በጣም ያስቸግራል። አበሻ በተረትም እንደሚባለው ሰሚሽን አይወድም። በአጠቃላይ መገዛት ሰሚት ማድረግ ፍቃዱን መስጠት አይወድም። ግን የኛ ደህንነት የታሰረው የነፍሳችን ደህንነት የታሰረው አክሰፕት ማድረግ ኦነር ማድረግ መቀበል ላይ ነው አለና መጽሐፉ ዘጋው። ስለዚህ አንድ ነፍሱ እንዲተርፍ የሚፈልግ ሰው he should have to obey yourself እናንተን ይቀበላል። እናንተን ሲቀበል ማን ይቀበላል? እኔን ኢየሱስን ይቀበላል። እኔን ኢየሱስን ከተቀበለ ደግሞ የላከኝን አብን ይቀበላል። ዝም ብሎ እግዚአብሔር አለ ከኔ ጋር በማለት አይሆንም ማለት ነው። አንዳንድ ሰው ዘሎ ነው የሚያምነው። ይሄ ራሱ ሌቭል ነው፣ እድገት ይፈልጋል። አንድን እግዚአብሔርን ሰው ለመቀበል ያለ ፍላጎት፣ እግዚአብሔርን ሰው ለመስማት ያለ ፍላጎት እንዴት ነው? አየ ከነፍስ ደህንነት ጋር የተያያዘ ነው። ማጃቢ የገባው ሰው አለ እዚህ ውስጥ የገባው ሰው እግዚአብሔር አምላክ ሲሰራ ሲያደርግ ደህንነቱን እንኳን ከላከው መልእክተኛ ጋር አያይዞታል። የያዘ ሰው እጆቹን ያንሳ። ዛሬ ትንቢት እናገራለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። እዚህ የእግዚአብሔርን ድምጽ በባሪያው በኩል ለመስማት የመጣችሁ ከዚህ ስትወጡ እግዚአብሔር አምላክ የተከፈተ ሰማይ ውስጥ ይከታችኋል። This is a preaching here. ከዚህ ስትወጡ እግዚአብሔር አምላክ በህይወታችሁ አይታችሁ የማታቁትን ታምራት እጃችሁ ላይ ያስገባዋል። ከዚህ ስትወጡ እግሮቻችሁ ላይ ያለውን ገመድ ታጡታላችሁ። ከዚህ ስትወጡ እላያችሁ ላይ ያለውን ቀንበር ተሰብሮ ታዩታላችሁ። የአምላኬ መንፈስ ይሄን ያረጋል። አንድ ሰው ጮክ ብሎ አሜን ይበል። ሁሉ ሰው አለቃ መሆን ይፈልጋል። That's why ለመቀበል የሚቸገረው ምን አይነት ሰው ነው ካላችሁ ቦታውን የማያቅ ሰው ነው። በእግዚአብሔር መልእክተኛ እና በራሱ መካከል ያለው ልዩነት የማያቅ ሰው ነው። ለመቀበል የሚቸገረው እንዲህ አይነት ሰው ነው። አጠገባችሁ ያለውን ሰው ተቀበልና ዳን በሉት። እስቲ አጠገባችሁ ያለው ተቀበልና ተፈወስ በሉት። ተቀበልና ተፈታ በሉት። ተቀበልና ተባረክ በሉት። ተቀበልና ተነካ በሉት። መንፈስ ቅዱስ ያገኝ በሉት። አሜን። እስቲ ለሁን እየተናገርኩ እንኳን ውሳኔው ያንተና ያንቺ ነው። እግዚአብሔር ግን አይቀየርም። መጽሐፍ ሲናገር ባናም ነው እሱ የታመነ ሆኖ ይኖራል። አሜን አሜን አሜን። እግዚአብሔር አይለወጥም። ዙፋኑ አይቀየርም። ሐሳቡ አይቀየርም። ቃሉ አይቀየርም። ነገር ግን የሚሰሙ ሰዎች ግን እግዚአብሔር አምላክ ከሚባርከው በረከት ሁሉ ይካፈላሉ። ለምን ካላችሁ እግዚአብሔር አይቀየርም። He is unchangeable changer. የማይቀየር ቀያሪ ነው። የማይለወጥ ለዋጭ ነው። ያንተን ሁኔታ እንደዚህ ይቀይራል። እሱ ግን አይቀየርም። ያንቺን ሁኔታ እንደዚህ ይለውጣል። እሱ ግን አይለወጥም። ለምን ካላችሁ he is unchangeable changer. አሜን አሜን። አላለም አንድ ሰው? ለጌታ ለኢየሱስ ክርስቶስ ክብር ይሁን። አሜን አሜን። አጠገባችሁ ያለውን ሰው መቀበል ልመድ በሉት። አንዳንድ ጊዜ ሰው ማናቸውም ሰዎች ማናቸውም አማኝ ነው የሚሉ ሰዎች ማናቸውም እግዚአብሔርን ያቃለን የሚሉ ሰዎች በእግዚአብሔር ሰዎችም ይሁን በእግዚአብሔር ሕዝብ ላይ ሲነሱ በእግዚአብሔር ልጅ በክርስቶስ ላይ እንደሚነሱ አያውቁም። They just think የሚያስቡት ፊታቸው ያለውን ሰውዬ ነው። የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 9 ላይ አንድ አስደናቂ ነገር ያስተምረናል። ሐዋርያት ሥራ ምዕራፍ 9 ላይ በነሱ ዘመን በዛች ጳውሎስ በሚያስተምረን ትምህርቱ ውስጥ ወይም ዘመንና ጊዜ ውስጥ በጣም ብዙ የሚሰደዱ የሚገደሉ ሰዎች ነበሩ። ሁላችንም ሐዋርያት ሥራ ምዕራፍ 9 ላይ ቁጥር 4 ላይ እናወጣለን። በዛን ጊዜ ጳውሎስ የቀድሞ ስሙ ሳውል ነበርና ብዙዎችን ያስር እንደገናም ይገድል ነበር ይላል።
የሚገለውም የሚያስረውም ግን ማንነው ክርስቶስን የተከተሉ ወይም የክርስቶስ አገልጋይ የሆኑትን ሰዎች ነው። ብዙ መከራ ያበዛባቸው ነበር። እግዚአብሔርን ቃል ስታዩ በሐዋርያት ሥራ ምዕራፍ 9 ቁጥር 4 ላይ ኢየሱስ ክርስቶስ በመንገድ ያንኑ የመግደል ተግባር ለማድረግ ሲወጣ ሐዋርያት ሥራ ምዕራፍ 9 ቁጥር 4 ላይ ኢየሱስ ክርስቶስ እንደተገለጠ ከዛም ደግሞ በወደቀበት ኢየሱስ እንደተናገረ ይናገራል። ላንብብላችሁ። እንደዚህ ይላል፣ በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምጽ ሰማ። ጌታ ሆይ ማነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው ይላል። እንደው እነቱን እንነጋገር ከተባለ ጳውሎስ ወይም ሳውል የቱ ጋ ነው ኢየሱስን አግኝቶ ያሳደደው? አለ እዚህ ውስጥ የሚባል ነገር አለ? ኢየሱስን አስሮት ያውቃል? እሱ ኢቭን ካረገ በኋላ ነው በስጋ እንኳን የመጣው። አስሮት ያውቃል? አሳደዶት ወይም ደግሞ አግኝቶት አባሮት ያውቃል? በእርግጥ ሳውል የቀናው ስለማን ነው? ስለ ኢየሱስ ክርስቶስ ነው ወይም ስለ እግዚአብሔር ነበረ? ነገር ግን መጽሐፍ ሲናገር በዛን ጊዜ ያሳደዳቸው እና ይገላቸው የነበሩ ሰዎች በጠቅላላ የኢየሱስ መልእክተኞች ነበሩ። ለካ እነሱን ሲያሳድዱ የሚያሳድዱት እርሱን ነበረ። ለዚህ ነው እናንተን የሚቀበል እኔን ይቀበላል። አልተቀበሉም ማለት ኢየሱስን አልተቀበሉም ማለት ነው። አልተቀበሉም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን አልተቀበሉም ማለት ነው። እርሱን አልተቀበሉም ማለት እግዚአብሔርን አልተቀበሉም ማለት ነው። አጠገባችሁ ያለውን ሰው ፈውስ ትፈልጋለሁ ይበሉት። ቤትህ እንዲነካ ትፈልጋለሁ ይበሉት። እግዚአብሔር እንዲደርስልህ ትፈልጋለሁ ይበሉት። እግዚአብሔር በተናገረው መንገድ እግዚአብሔርን ፈልግ በሉት። አሜን አሜን አሜን። ዶንት ስፒክ ኔጌቲቭ ስለማታውቁት ነገር ኔጌቲቭ አታውራ፣ ኔጌቲቭ አትናገር በሉት። አጠገባችሁ ያለውን ሰው ኢየሱስ ላይ ነው የምትናገረው፣ ኢየሱስን ነው የምታሳድደው በሉት። ንገሩት ንገሩት ንገሩት። አሜን አሜን። መንፈሳዊ ነገር ካልገባ ዝም ትላለ፣ ከገባ አብረ ትሄዳለ። ነገር ግን የማታውቀውን ነገር ስትናገር የምታሳድደው ኢየሱስን ሆኖ ታገኘዋለ። የመውጊያውን ብረት የሚቃወም ደግሞ ለራሱ ምን ይልበታል ይላል? ይብስበታል ነው። እጆቻችሁን አንሱ። ጌታ ሆይ በሉ፣ መልእክተኛን እቀበላለሁ። መልእክተኛን እቀበላለሁ። የምቀበለው እነሱን የምቀበለው አንተን ስለምቀበል ነው። አንተን የምቀበለው አብን እግዚአብሔርን ስለምቀበል ነው። አሜን። ዛሬ አንድ የተቀበለ ሰው ካለ እዚህ ውስጥ በእግዚአብሔር መልእክተኛ የሚያምን ሰው ካለ አይ ፕሮፌሳይ፣ ቀንበሩ ይሰበራል፣ ታሪኩ ይቀየራል። የአንድ ሰው ህይወት ይቀየራል ነው ያልኩት። የሚያምን ሰው ካለ ጮሆ አሜን ይበል። ኢየሱስ ይባረክ። አሁን 39 እና 40ን ከገባችሁ 41ኛውን ቁጥር አነባለሁ። እንደዚህ ይላል፣ ነብይን በነብይ ስም የሚቀበል የነብይን ዋጋ ምን ይላል? ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። አሁንም የሚናገረው ስለምንድን ነው? ስለ መቀበል። ታንክ ዩ። ስለምንድን ነው የሚናገረው? ስለ መቀበል ነው የሚናገረው። እሺ፣ የእግዚአብሔርን ነቢይ መቀበል የነቢይን ሪዋርድ ይሰጣል ብሎ በአዲስ ኪዳን የእግዚአብሔር ልጅ ኢየሱስ ራሱ አስተማረ። What is the rewards of prophets? ምንድነው የነብይ ዋጋ? ዋጋው ምንድነው? ያንን ዋጋ ለመውሰድ ነብይን በነብይ ስም መቀበል ያስፈልጋል። As a name mentioned ማለት ነው። አንዳንዶቹ በዚህ በአዲስ ኪዳን ዘመን ነብይ የለም፣ ሐዋርያ የለም፣
እንደዚህ የሚባል የለም ሁሉ ወንድም ነው ይላሉ which is false ወንድም ማን ነው but there is a position in the spirit በመንፈስ ዓለም ላይ ግን አለ ቦታ ስልጣን አለ እግዚአብሔር በእያንዳንዱ ክፍል ውስጥ የሚያስቀምጥ እዚህ ከተቀመጡ ውስጥ እሱ እንኳን አሉ ነቢያቶች አሉ ሐዋርያቶች አሉ መጋቢዎች አሉ ወንጌላውያን አሜን በጌታ ግን ወንድምና እህት ናችሁ አሜን ነው ዛሬ በኢየሱስ ክርስቶስም የነቢያቶች አይን ይከፈት አሜን የሐዋርያቶች አይን ይከፈት አሜን በኢየሱስ ክርስቶስም ይከፈት አሜን አሉ እዚህ ውስጥ አንድ ሰው አሜን አላለም ግን አሜን ሃይማኖት Yo, the religion makes you blind. But the vision makes you open. ምን ማለት ነው? በራይ ስትኖር ወይም ራይ ስትከተል አይኖች ይከፈታሉ። በዲኖሚኔሽን መንፈስ ስትቀመጥ ደግሞ አይኖች ይዘጋሉ። ብዙ ወደ ሃይማኖት ቤት ወይም ወደ ዲኖሚኔሽን ወይም ቸርች በሚለው ስሜት ብቻ የሚንቀሳቀሱ ሰዎች ያላቸውን ይጥላሉ። ብዙ ሰዎች አለን እዚ ቸርች ከገባው ጀምሮ ተደፈነብኝ የሚሉ ሰዎች ብዙ ሰምቻለሁ ለምን ዛት ዲኖሚኔሽን የቸርች መንፈስ ብቻ ነው ያለው ማህበር ነው ምንም ነገር ውስጡ የለውም ነገር ግን ሰዎች በመጀመሪያ የሚከተሉት ራይ ነው እንጂ ቸርች አይደለም አሜን አሜን መጀመሪያ ራይ ይመጣል ከዛ በኋላ ነው ቸርች not church the first ቤተክርስቲያን አይደለም መጀመሪያ ቤተክርስቲያን መጀመሪያ ከሆነ ማህበር ነው ከሰማይ የመጣውን ራይ የምትቀበል ሆናለች በመጀመሪያ ራይ ነው ከዛ በኋላ ቤተክርስቲያን ራይ የሌላት ቤተክርስቲያን ወይም ህዝብ ይገለበጣል ነው አንድ ሰው አሜን አላለም ስለዚህ ሁሉ ሰው መጀመሪያ የሚመጣው አሁን እዚህ ስትመጡ የመጣችሁት ወደ ቪዥን ነው ለዚህ ነው ከዛም ከዚህም ከዚህም የመጣችሁት ወደ ራይን የመጣችሁት ራይ ውስጥ ህይወት አለ ራይ ውስጥ መንፈስ አለ ራይ ውስጥ ቅባት አለ ዲኖሚኔሽን ውስጥ ግን ባዶር ምንም ነገር የለም አሜን አንድ ሰው አሜን አላለም አንድ ሰው አሜን አላለም ሰው ወደ ራይ እንጂ ወደ ዲኖሚኔሽን እንዲመጣ እግዚአብሔር አይፈልግም ለዚህ ነው ጴጥሮስን አስነሳውና አንተ ከዚህ በኋላ ሲሞን አትባለም አንተ ጴጥሮስ ነህ ጴጥሮስ ማለት አለት ማለት ነው የገሃነም ደጆች አይትሏትም ቤተክርስቲያንን በዚህ አለት ላይ ተክላለሁ ማለት በጴጥሮስ ላይ ቤተክርስቲያንን ተክላለሁ ማለት አየ መጀመሪያ እግዚአብሔር ሐሳቡን ከሰማይ ያለውን ራይ ሐሳብ ይዞ መጣ ከዛ እዚህ ላይ ተክለዋለሁ አለ እግዚአብሔር ሰው ሳያገኝ ራእይ ሳያመጣ ቤተክርስቲያን አይተክልም ስለዚህ የሚቀድመው ምንድነው ራእይ ነው እዚህ ደግሞ ራእይ አለ እይ ቸርች ብቻ አይደለም አንድ ሰው አሜን ይበል አንድ ሰው አሜን ይበል ራእይ የወለዳት ቤተክርስቲያን ስለዚህ የመጣችሁት ወደ ሆነ ቸርች ሳይሆን ወደ ሆነ ራእይ ነው የመጣችሁት ዛት ሰው ሰዎች ሲፈወሱ ሲፈቱ እግዚአብሔር አምላክ ብዙ ነገር ሲያረጋግላቸው ምስክርነት የምታዩት በመላው ዓለም ያላችሁ ምክንያቱ አንድ ነው እዚህ ያለው ራእይ ነው የዲኖሚኔሽን መንፈስ የተመታ ይሆን አንድ ሰው ጮሆ አሜን ይበል ዲኖሚኔሽን ፈልጋችሁ ከመጣችሁ እነግራችኋለሁ ዛሬ እዚህኛው ዲኖሚኔሽን ናችሁ በሚቀጥለው ደግሞ እዛኛው ዲኖሚኔሽን ናችሁ በሚቀጥለው ደግሞ እዛኛው ናችሁ መቀያየር ማለት ልብስ እንደመቀየር ነው ለእናንተ ጉዳያችሁም አይደለም ነገ ኤክስ ጋር ትሄዳላችሁ አመሮሃ ጋር ትሄዳላችሁ አለቀ ራይ ግን ከከባህ ራይ ግን ከተረዳህ አንድ ቦታ ተተክለ ትቀራለህ ለምን እስካልከኝ የሰማይ ሐሳብ ነው አጀንዳው ከሰማይ ነው ስለዚህ don't go to denomination just go to the vision ወደ ዲኖሚኔሽን ወደ ሆነ ቸርች ሳይሆን ወደ ራይ ሂዱ አሜን አሜን ራይ ካለው ፕሮቪዥን አለ አቅራቦት አለ ራይ ውስጥ የሚቀርብል ነገር አለ የሚሰጥ ነገር አለ ዲኖሚኔሽን ውስጥ ግን የሚሰጥ ነገር የለም ሲስተም ነው ያለው የሰው ሲስተም ነው ያለው በሰባት ሰው የሚመራ ሲስተም there's no vision there እዛ ውስጥ ራይ የለም that's why ትንፋሽ አታይም የእግዚአብሔር መንፈስ ሙቭ ሲያደርግ አታይም አንድ ምስክርነት አትሰማም ለምን that's denomination እዚህ ግን ቪዥን ነው የሚሊዮኖችን ምስክርነት ያላችሁ አንድ ሰው ወደ ዲኖሚኔሽን ሳይሆን ወደ ራይን የመጣውት የሚል ሰው ብድግ ብሎ ቀባኝ ይበል ባክ በኢየሱስም ትቀባላችሁ አንድ ሰው አሜን አላለም አየ ራይ ጋር ከመጣ ደግሞ ትቀበላለህ ይሉሃል እቺን ስለምትሻሽ ራይ ጋር አትመጣም ዲኖሚኔሽን ይሻላል ዛስ ዋይ ብዙ ናቸው ማንንም ከማንንም አይበልጥም ይሉሃል ሁሉም እኩል ነው ይሉሃል ቁጭ በል ይሉሃል ከፈለከ ደግሞ እንዲንዴ ላለው ካልክ ትባራ ይሉሃል ያለን ነገር ትጥላለህ ፊኒሽድ አለቀ እግዚአብሔርም ሲታይ አታይም እግዚአብሔርም ሲሰራ ሂድ ሰርች አርግ ጎ የእግዚአብሔር እስትንፋስ ታምራት ብዙ ሰዎች የሚፈቱ ቴስቲሞኒ የት ነው ያለው ካልከኝ ቪዥን ውስጥ ነው
ያለ ራይ ወይም በራይ የምትመራ ቤተክርስቲያን ውስጥ ነው። ይሄ ደግሞ እነት ካልሆነ ሂድ ፈትሽ ታይዋለ። ኢየሱስ የተባረከ ይሁን። እዛ ውስጥ ግን the spirit of honor የሚባላል ያክብሮትና የመቀበል መንፈስ አለ። ሰዎች ጎሽ ሲሆኑ ሰዎች መቀበል ሲያቀታቸው ከቪዥን ውስጥ ፖ ብሎ ሲወድቁ ታያለ። ችግራቸው ምንድነው ካልከኝ they need denomination, they don't need vision. የሚፈልጉት ቸርች ነው እንጂ የሚፈልጉት ቪዥን አይደለም። ቪዥን ከሌለ ደግሞ ትውልድ ይገለበጣል። እንኳን እንደና መጣችሁ ወደዚህ ራይ እንኳን እንደና መጣችሁ። right at this moment የታሰራችሁ ተፈታላችሁ። ቀንበራችሁ ይሰበራል። የሚቀጥሉት ሳምንቶች ውስጥ ምስክርነት ዚያችሁ ተመጣላችሁ። ቅጽበታዊ መልስ አሁን አንድ ሰው ይቀበላል። ለምን ካልከ የመጣ ወደ ዲኖሚኔሽን አይደለም ወደ ቸርች አይደለም የመጣው ወደ ራይ ነው የመጣው። አንድ ሰው ጮሆ ቅባት ይበላ። ማዳጊ ጃቮራ ኪያ ፓራዲያ አየ ቪዥን ጋር ስትመጣ እንደሚባል ነገር አለ። ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል። ገና ከመጀመሪያው because he come to vision not to the church. እዚ ዲኖሚኔሽን የለም። አሜን ነው። አንድ ሰው አሜን ይበል። አሜን። ከዛስ there is a reward in the prophetic world ይለዋል። በነቢያት ዓለም ውስጥ ደግሞ ዋጋ የሚባል ነገር አለ ይለዋል። what's that ምንድን ነው reward? ምንድን ነው ዋጋ? የእግዚአብሔር ቃል ሲናገር the prophet said it's sky breaker. ነቢያቶች ሰማይ ሰባሪ ናቸው። ምን ማለት ነው? ሰማይ ዘጋ ሲል መጽሐፍ ሲናገር እግዚአብሔር መናገር አቆመ ማለት ነው። ወይም ደግሞ የሚሰሙ ሰዎች ከሰማይ ምንም አይሰሙም ማለት ነው። ሰማይ ተከፈተ ማለት ደግሞ እግዚአብሔር አምላክ ተናገረ ህዝቡን ተገናኘ ማለት ነው። እግዚአብሔር ቃል ሲናገር ብዙ ነቢያቶች ባሉበት ውስጥ ሰማይ ይዘጋም፣ ሰማይ ክፍት ነው፣ ሰው ይሰማል እግዚአብሔር የሚለውን። የታሰረ ይፈታል፣ የሞተ ይነሳል፣ የታመመ ይፈወሳል፣ አጋንንቶች ይወጣሉ፣ ምስክርነቶች። ለምን? there is an open heaven when the prophets are there. የእግዚአብሔር ነቢይ ባለበት ሰማይ ይከፈታል። the prophets are the sky breaker. አሜን። የተዘጋውን ሰማይ ዛሬ በኢየሱስ ስም ከላያችሁ ላይ ከፍታለሁ። አንድ ሰው ስለ ጤናው መልስ ያጣ፣ ስለ ታሰረበት መልስ ያጣ፣ ስለ ህይወቱ መልስ ያጣ፣ ብዙ ግራ የገባው ያለ ሰው እዚህ ውስጥ በኢየሱስ ክርስቶስም የተዘጋው ሰማይ ዛሬ ይከፈትለታል። አንድ ሰው ዘሎ ተከፈተ ይበላ። The sky breaker is here. አንድ ሰው ጮ ተከፈተ ይበል። አሜን። እኔ የገባኝ ሃይማኖት አይደለም። ሃይማኖት ቢሆን እዚህ አንተ ጋር ምን አረጋለሁ? ለዚህ I have a lot of things to do. ብዙ ምሰራው ነገር አለኝ። እዚህ ወፈዘዘ ወደ ነዘዘ አይሰማኝም። ያለም እዚህ ቲ ታቆጭ ቢየ እንዲህ ስለ አልከርም። መንፈስ ቅዱስ ይሰራ ባላይ ኖሮ እኔ አንደኛ ምን አረጋለሁ? ጴንጤም አይደለሁም። የተዘጋ ዓለም ውስጥ ምን ሰራለሁ? ሃይማኖት ከሆነ አለ ትልልቅ እዛ እንሄዳለን። እየነገርኩ ያለው ስለ ቪዥን ነው፣ ስለ ተከፈተ ሰማይ ነው፣ እግዚአብሔር ስለሚሰራበት ዓለም ነው ምናገር። እዚህ ውስጥ አለው ካልከኝ የሆነ ነገር ተቀብለ ትሄዳለ ነው። በሐሙስ ለታ ፕሮግራም አንድ እብድ ነበረች። ለአራት ወር ያህል አንድ ጠንቋይ እንደ ውሻ እያስጮኸ፣ እንደ ላም እያስጮኸ፣ እንደ አህያ እያረገ የሚጫወትባት ሴት አብዳ መጣች። when you go to denomination church ስትሄድ ሄድ የለም እንደዚህ አይነት ነገር ሚፈታ የለም። ማበር ነው ዘያል። የእግዚአብሔር መንፈስ የሚሰራበት ራዩ ስትመጣ ግን ትሰማለህ አዳዲስ ዜና። ስለዚህ don't waste your time ጊዜን አታባክን denomination በመወ በዛ ዘያል። come to the vision ወደ ራይና። አሜን አላልከኝ? ማየ መጣች እንደ ውሻ እየጮኸ እንደ አህያ እያጓራ ከለዋለ ወጣ። ከተፈወሰች በኋላ የተናገረችው ምስክርነት ግን ይነካል። እዚህ ሞጆ ነው ያለው ያ ጠንቋይ ለማ የሚባል ህዝቡን ሁሉ አስሯል፣ ካዳሚ አርጓታል። አራት ወር ማን ነው ሊፈታት የሚችል እቺን ሴት? አየ ቪዥን ውስጥ ነው መልስ የምትሰማው። ዌልካም ቱ ዲስ ቪዥን። አሜን በሉኛ። እንኳን ደህና መጣችሁ። ዛሬ በኢየሱስ ስም ቋንቋችሁ ይቀየራል፣ መልሳችሁ ይቀየራል፣ ንግግራችሁ ይቀየራል፣ ታሪካችሁ ይቀየራል፣ ቤታችሁ ይቀየራል፣ ነፍሳችሁ ይቀየራል፣ ስራችሁ ይቀየራል በኢየሱስ ስም። አሜን። አየ እኔ አይምሮ የጎደለው ሰው ስለሆንኩ አይደለም እዚህ ቆሜ የምነግርህ። የገባኝን እውነት
የገባውበትን የመንፈስ ዓለም ሼር ላረግ ነው ቆምኩት። የሃይማኖት ሰባኪ አይደለሁም እኔ። አማ ቪዥነር አንድ ሰው ጮሆ ቅባት ይበላ። Yes sir. Thank you. ያቺ ሴት ተፈታ ሄደች። በነጋታው አርብ ላይ ደግሞ እንደገና አድሬዷ ያለው ቤተክርስቲያናችን መሄድ ነበረበት። ሳዳ የምትባል ሴት ነች። አደሬ ነች። ሙስሊም ነች። ለ50 አመት ቁጭ አርጋ ሙሚናት የምትባል አምላክ ጣዖት የምታመልክ ሴት ነች። አጋንንት ነበረባት። ቸርችና ዲኖሚኔሽን ጋር እንዲያትሰማም። አሜን። አጋንንቱ ከውስጧ ከወጣ በኋላ ለመጀመሪያ ጊዜ ለ50 አመት እየመጣች የምትጎበኘውን ያንን የማምለኪያ እቃ አደባባይ ላይ አደቀቀቸው። አናማቹ ቭራካፓ ዲያማስ there is a vision here ራይ አለዚ አንድ ሰው አሜን አላለም? እዚ ያለው ራይ ነው። አሜን። ስለዚህ ነብይን በነብይስ ስም የሚቀበል የነብይን ዋጋ ያገኛል ማለት የምትፈልገውን መንፈሳዊና ፍጥረታዊ ነገር እጅ ላይ ያድርግልሃል አልኩ። ለምን? when the prophet prays የእግዚአብሔር ነቢይ ሲጸልይ የእግዚአብሔር ነቢያቶች ሲጸልዩ መልስ ከሰማይ አለ። ያውልች መስክራላለች ቀድም እኮ ነገረች እዚህ ጋር አቁማ ከሰማይ ምን አለ? መልስ አለ። ነፍስ ያለው ነገር ከጉሮሯ ውስጥ ጉሮሯን ያጎረንነዋል እንደፈለገ ያርገዋል። ግን after the prayer ከጸሎቱ በኋላ ግን ውስጧ ጉሮሯ ላይ ያለው ነፍስ ያለው ነገር አወጣ። በሞባይል ይዛል መጣች። ለምን ስትል she obey the prophets ነብይን በነብይ ስም ትቀበላለች። Then she receive a miracle. Amen. ነፍስ ያለው ነገር ከጉሮሯ ወጣ። ሐኪም የማይችለው ሐኪም የማይቆጣጠረው ነገር እርሷም ይዛል መጣች። ዛሬ ጉሮሯ ነፃ ነው። ለምን ካለኝ this is spiritual. መንፈሳዊ ነገር ከፈለክ ያለው የት ነው? ቪዥን ውስጥ ነው። አንድ ሰው አሜን አላለም? አሜን። መጽሐፍ ቅዱስ ሲናገር ዘፍጥረት ላይ ስለ አብርሃም እንደዚህ አለ። አብርሃም ነብይ ነበር። ነብይ ነውና የሰውን የውን ሚልስ መልስ ስለ አንተ ምን ይላል? ይጸልይላል። What is the duty of the prophet? ምንድነው ካልከኝ የነቢያት ዋጋ የነቢያት ስራ ምንድነው ካልከኝ ጸሎት። ወንድሜ እጸልይልሃለሁ። አሜን። እምጸልይልህ የሃይማኖት ጸሎት አይደለም። እላይ ላይ ሰንሰለት ካለ አሁን እጸልያለሁ አሁን ይበጠሳል። እጸልይልሻለሁ። እላይሽ ላይ ዲመን ካለ አሁን ጮሆ ይወጣል። በሽታ ካለ አሁን ከላይ ላይ ይነሳል። የተዘጋ እንቢ ያለ በዚህ ስትለው በዛ ስትለው በዚህ ስትለው በዚህ ስትለው አላሰራ ያለ ብርን ገንዘብን ኢኮኖሚ የበጠበጠ የቦጠቦጠ ጋኔን ካለ እጸልያለሁ በሮቹ ይከፈታሉ። ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል ማለት የነብይ ዋጋ ምንድነው? ሲጸልይ እግዚአብሔር ይሰማል ወዲያው ያደርጋል ያንን አንተ ትቀበላለህ ያለ ነው። አንድ ሰው እዚህ እጆቹን ያንሳ። ጸሎት ያለው ስለራሱ ጸሎት ያለው ስለ ቤቱ ጸሎት ያለው ስለ ኑሮ ጸሎት ያለው ስለ ያንዳንዱ ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን አሁን ይቀበላል። አንድ ሰው ጮሆ አሁን ይበል እቀበላለሁ በኢየሱስም። እዚህ ያላችሁ በጌታ በኢየሱስም የተዘጋ በር ተከፈተ። Much blessing. The spirit of honor. Honor. Amen. ነብይን በነብይ ስም የሚቀበል እናንተን የሚቀበል እኔን ይቀበላል። እኔን የሚቀበል የላከኝን ይቀበላል። ቪዥን ውስጥ ያለ ራይ ውስጥ ያለ በዚህ ሰዓት መሄድ በሌለበ ቦታ ላይ ብትሄድ ዛሬ በዚህ ሰዓት ይሄን የሰማውን ማትሰማም ቁጭ ብለ ወፈዘዘ ወደ ነዘዘ ብለ ተወጣለ። ለምን ካልከኝ እዛ ዲኖሚኔሽን ነው እዚህ ደግሞ ቪዥን ነው። አንሳ ጆቸን ዛሬ ለእያንዳንዳችሁ ጸልያለሁ። ለእያንዳንዳችሁ ጸልያለሁ። አሜን። የተዘጋ በር ላላችሁ ሁሉ ጸልያለሁ። አሜን። በኢየሱስ ክርስቶስም በሮቻችሁ ይከፈታሉ። አሜን። ለየትኛው ማስቸጋሪ ነገሮች ቃል እናገራለሁ። አሜን። በኢየሱስም ይከፈታል። አሜን። ሁለተኛው የነብዩ ዋጋ አንደኛው ጸሎቱ ይሰማል፣ ሁለተኛ ቃሉ ይፈጠራል። አሜን። አንደኛው ምን ነው? ጸሎቱ፣ ሁለተኛው ቃሉ ይፈጠራል። Yes, the prophet's word are a creative word. Amen አላለም አንድ ሰው? የነቢያት ቃል የሚፈጥር ቃል ነው። ስለዚህ እግዚአብሔር ስለምትናገረው ሳይሆን ስለሚፈጥረው ቃል ሲናገር ቃል ከነቢይ ህግም ከካህን አይጠፋምና ብሎ ነገር
there is a word in the prophet's mouth. By Jesus Christosum, kalawtallo. የተገዳደራችሁ አሁን ወደቀ አሜን ጎልያድን በፊቱ የጣለ የእግዚአብሔር ክብር የተገዳደራችሁን አሁን ጣለው አሜን ወደ ፊቱ ወደቀ አንድ ሰው በክብር ሲወጣ ያለው አንድ ሰው በከፍታ ሲሄዳ ያለው አንድ ሰው የተዘጋ ነገር ሲከፈትለታ ያለው አንድ ሰው አስቸጋሪ ከሆነ ወጥመድ ውስጥ ሲያመልጥ አየው ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ በኢየሱስ ተቀበሉ አሜን አሜን እቺ የቆማስስ መሰከሩ ወይም ዛሬ መሰከሩት ከንትን እንትን ወጣ ያለው ነገሩ ቁም ነገሩን ዝም ብለ ሞቲቭውን ከውስጡ ያለው ዋናው የሆነበትን ምክንያት ስትመረመር እሷ የተናገረችውን ቃል ታገኛለ ነቢያትን ተቀበሉ አለች እና ወረደች አሜን አሜን ተሰማለ ተሰማለ ቁጭ ስል ቁጭ ትላል እጄን ዘረጋ ተዘረጋል ቃል ሳወጣ አሜን ትላል አለቀ ደቀቀ የሚያምን ሰው ሆንም ደግሞ አሜን ይበል ዛሴት ያ ቻርቺ ያ ቱራቪ ሻካፓ ያ ራባዲያማ በኢየሱስም የተዘጋ በር ተከፈተ በኢየሱስም የተዘጋ በር ተከፈተ በኢየሱስም የነሐሱ በር ተከፈተ የብረቱ መወርወሪያ ተቆረጠ በኢየሱስም ታምራ ዛሬ ሆነ አሜን ገባ አጥንት ውስጥ አሜን በለኝ አሜን ገባ አጥንት ውስጥ አሜን አሜን እ ገባው ነው እዚህ ጋር ያለው የገባው ሰው የኔን መንፈሳዊ ልጅ መጣችሁ ብትጠይቁ what አልገባኝም ነው የሚሉ ቋንቋ ራሱ አይገባቸው የዲኖሚኔሽን ቋንቋ አይገባቸውም እነሱ they just know only the vision አሜን የሚያቁት ምንድነው ካልከኝ ራይ ብቻ ነው they don't care about denomination they don't care about system ስለ ሲስተም ጉዳያቸው አይደለም ስለ ዲኖሚኔሽን ጉዳያቸው አይደለም they just know vision የሚያቁት ራይ ብቻ ነው እግዚአብሔር የሚፈልገው እሱ ነው አሜን እግዚአብሔር አምላክ የነን እንዲያረከፈልክ ታማኝነት ይጠይቃል እግዚአብሔር ቃል ሲናገር ሁለተኛ ነገስ ምዕራፍ 2 ቁጥር 2 ሙሉን ደግሞ ስታነበው ኤልያስን አራት ጊዜ ኤልሳ ማለት ኤልያስ ከኤልሳ ሊያመልጥ ፈልጎ ነበር ሶዮ የገባው ዲኖሚኔሽን አይደለም ሶዮ የገባው ቪዥን ነው ኤልሳዎች አላችሁ እዚህ አሳዩንጃችሁን እኔ ኤልሳ ነኝ የሚል ሰው እኔ ራሴ አሜ ኤላይሻ እኔ ኤልሳ ነኝ የሚል ሰው yes ስማኝ ኤልሳ በጌልጌላ ኤልያስ ሊያመልጠው ፈለገ ሊለየው ፈለገ ምን እንዳለ ተቃለ በህያው ነፍስ እምላለሁ አልለየም ስማኝ ራእይ ውስጥ ስትመጣ ኮቨናንት ሪሌሽንሺፕ ነው ያለው ራእይ ውስጥ ስትመጣ ከነፍስ ጋር ተወራርደ ነው ከቪዥን ጋር የምትጣበቀው የሆነ ሰዓት ላይ ወራጅ አትልም ኤይ የሆነ ሰዓት ላይ ወራጅ አትልም አሜን በለይ ባክ ዲኖሚኔሽን ከመጣ ግን ከሶስት ወር በኋላ ላይህም ከአመት በኋላ ላይህም ድራሽ ይጣፋል ከዚህ በህያው ነፍስ ምላልዋል አልለየ አየ በነፍስ ተወራር በህያው ነፍስ እየማለ የሚያስከትል ነው ቪዥን ሲገባ ራይ ሲገባ ራዩ ገና እስከ ፍጻሜ ድረስ ነው አንባቢው ያስተኩል ገና ይቸኩላል ገና ይሄዳል ወደፊት ይዘረጋል It is in his speed. Amen, amen. ምን እንደው ካልከኝ ራይ ነው። እና ኤልሳ ምን አለ? አልለየም ዞርበል። ከዛ ቆይቶ ጠየቀው ይላል ቤቴል ላይ ሲደርሱ አሁን እግዚአብሔር አንድ ነገር ማድረግ አለብኝና በዚህ ቆይ ስለ ኦ በህያው ነፍስ እምላለሁ ተናግሬያለሁ ራይ ነው እከተላለሁ። ሶስተኛ ላይ ዮርዳኖስ ጋር ደረሱ መጽሐፍ ሲናገር እዛም ጋር እዚ ቆያለው ይላል ኖ ኖ ኖ ኖ ኖ አልለየ እከተላለሁ አየ ቪዥን እንደዚህ ያልክ የምትሄድበት ነው ቸርች ከሆነ ግን ዲኖሚኔሽን አለ የቸርች መንፈስ ያለ ግንባሩ ላይ አስተውቃል እሱ ከሶስት ወር በኋላ እዚያ ላይው ማጃጋቫዲያ ማሶፖ አንድ ሰው ብድግ ብድግ ጆቹን ብድግ አድርጎ ወደ ራይን የመጣውት ወደ ዲኖሚኔሽን አይደለም የሚል ሰው ጮክ ብሎ ይበላ
ጃንታር ዲቫጎሳ ፕሪዲያማ አሜን አቅለሽልሽውናልኛ ሲስተም ዊ ዶንት ኒድ ሲስተም የ ናቹራል ሲስተም ዴር ኢዝ አ ቪዥን ኢን አወር ሃርት እዚህ ውስጥ ያለው ልባችን ውስጥ ያለው ራእይ ነው ሲስተም አይደለም አንድ ሰው አሜን ይበል አሜን ቸቻችሁን አንሱ ተቀበሉ እኔን ትቀበላላችሁ እኔን ስትቀበሉ የላከኝን ትቀበላላችሁ አሜን ይሄ መጽሐፍ ቃል ነው አሜን አጠገብ ያለው ሰው አንድ ጥያቄ ብቻ ተጠይቀዋል ማንን ነው የምትከተለው በሉት አንዳንድ ጊዜ ገርመኛል ዲያቆን መካከል ትርምስ አለ ኳየር መካከል ትርምስ አለ እንትን መካከል ትርምስ አለ እዛው ውስጥ አንዱ ዝም ብሎ እንዲራገጥ ልብ ውስጥ የመጣለትን የሚያረጋ አንድ ሰው ይኖራል ብቻ ዝም ብለ ነው አንተ if you follow the visioner ባልራይ የምትከተል ከሆነ አንተ ኤልሳ ነህ እዚ ሲደናበር እዛ መንጋውን የሚያውከውን እከተላለሁ ካልክ እግር ምናምን ነው የሚሰባበረው እጆችን አንሳ ወደፊት የምከተለው አለኝ የሚል ሰው ጮሆ አለኝ ይበላ እጆቻችሁን አንሱና እኔ ባልራይ ነኝ ይበሉ የምከተለው ራይ ነው ይበሉ ሲስተም አይደለም ይበሉ ስለዚህ እኔ ይበሉ ኤልሳ ነኝ ኤልሳ ከሆናችሁ ስሙኝ ኤልሳ ከሆናችሁ ከትልቁ ነው የምትጀምሩት አንዳንድ ሰው ቀስ ብሎ ነው አይደል የሚያድገው መጀመሪያ እንደዚህ ሲጸልይ ራስ ምታቴ ለቀቀኛለች ከዛ በዛ ነው የጀመርኩት ከዛ ወደ እንትን ወደ እንትን ከዛ ወደ እንትን ይያልኩ ወደ ካንሰር ወደ ምናምን አድጋሉ በየቀኑ እድገት ነው ይሄን ሲስተም አትነግረኝም ቪዥነር ኮንክ ኤልያስ ዮርዳኖስን ከፈለ ጨርሶ ሄደ ኤልሳ የሚከተለው ቪዥን ነው ሲስተም አይደለም ዮርዳኖስን ከፍሎ ጀመረ አሜን ለምን ካልከኝ ትልቁ ተአምራት የኤልያስ ዮርዳኖስን መክፈል ነው እሱ የመጨረሻው ነው ቪዥንን የሚከተለው የኤልሳ ትልቁ ሳይሆን ትንሹ ተአምራት የኤልያስ ትልቁ ተአምራት ነበር አንድ ትልቅ ነገር መስራት ትፈልጋለህ ይበሉት አጠገባቸው ያለውን ሰው ንገሩት የሆነ ህይወት ላይ የሆነ ነገር እንዲመጣ ትፈልጋለህ ይበሉት ትፈልጋለህ ይበሉት ከፈለክ ይበሉት ኮኔክት አርግ ይበሉት ተገናኝ ይበሉት ጄና ጋራ ቪዲያማስ ጆቻቹን አንሶ ዛሬ ይበሉ ዛሬ አምናለሁ እቀበላለሁ እከተላለሁ የምቀበለው መልእክቶኞችን ነው ወሬኞችን አይደለም የምቀበለው መልእክተኞችን ነው ሐሜተኞችን አይደለም የምቀበለው መልእክተኞችን ነው ጸባጫሪዎችን አይደለም የምቀበለው በሎ ባለራዮችን ነው አፍራሾችን አይደለም አሜን ምክንያቱም በሎ እኔ ኤልሳ ነኝ በነፍሴ ተወራርጄ ከራይ ጋር ተጣብቄ ዘመኔን ጨርሳለሁ አሜን ይሄ የባለራዮች ድምጽ ነው አንድ ሰው ጮሆ አሜን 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 ሄይ አሜን ኤልሳዎች ዛሬ ቀንበር ይሰበራል ኤልሳዎች ዛሬ ታሪክ ይቀየራል ኤልሳዎች ዛሬ ሰማያት ይከፈታሉ ጸሎት ያልተመለሰለት ሰው እዚህ ውስጥ ካለ በሌላ አማርኛ ሰማይ ተዘግቶበት ነበር ሰማይ ሲከፈት ብቻ ነው ፍሎ ያለው የተዘጋ ሰማይ በኢየሱስ ስም በላያችሁ ላይ ዛሬ ይከፈታል ለመጀመሪያ ጊዜ እግዚአብሔር አምላክ ጋር ያስተዋወቃችሁት ያመልስ እጃችሁ ላይ ሲገባ ያለው ያዝ እጆችሽ ላይ ያዝ እጆችን ያዝ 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 ያዥና ገባ በይ ባክሽን እጄ ገባ በሎ የመጨረሻው መልእክቴን እናገራለሁ ከዛ በኋላ እዚ ቤተሰብ ውስጥ እዚ ፕሮፌቲክ ፋሚሊ ውስጥ ስትገባ
እዚህ የነቢያት ዓለም ውስጥ ወይም ቤተሰብ ውስጥ ልክ ጥልቅ ስትል ባንተ ቤት ባንቺ ቤት ኖላክ እጥረት የሚባል ነገር የለም። እንዴት ካልከኝ መጽሐፍ ቅዱስ ባሌ ባሪያ ሞቷል ባለዳ ልጆች የሊወስዳቸው በደጅ ነው ብላ ጸለየ ይችላል። ምን አድርግልሽ ዘንድ ተወጃለሽ? በቤትሽ ያለውን ንገሪኝ። ጥቂት ዘይት ሂጂ እጥረት የለም እዚህ። አማና ቡሻክ ላፕራዲያማ ሂጂ እዚህ እጥረት የለም ሂጂ። ከጎረቤትሽ ሹሹሉ ማድጋ ተዋሺ ሂጂና ካንቺና ከልጆችሽ በኋላ በሩን ዝጊ ጨምር ይዋላት። ስትል አለ የለም ቁጠረው። በአንድ ጊዜ የዘይት ፋብሪካ የት ነው ያለው ካልክ ኢን ዘ ፕሮፌቲክ ፋሚሊ በዚህ በነቢያት ዓለምና ቤተሰብ ውስጥ ነው ያለው። አሜን። አንድ ሰው ጮሆ ባለራይ ነኝ ይበል ባካችሁ። where are you አንድ ሰው እጆቹን ያንሳ ከቅባቱ ውፍረት የተነሳ ቀንበር በሉ ይሰበራል። ዛሬ ልንገር በሉት አጠገባችሁ ያለውን ሰው ምንድነው ያጠረው በሉት። ጤና ነው? ገንዘብ ነው? ህይወት ነው? ከፍታ ነው? ስኬት ነው? ምንድነው ያጠረ በሉት። እጅ ይገባል። ተቀበሉ በኢየሱስ ክርስቶስ። አውጃለሁ ደነግጋለሁ። በኢየሱስም ተቀበሉ። በኢየሱስም ተቀበሉ። እጃችሁ ላይ ገባ ነው ያልኩት። በኢየሱስም ዛሬ እላያችሁ ላይ ያለ በሽታ እቺን ቀን እንዳያልፍ ቃል አወጣው በዛሬ። በኑሯችሁ በቤታችሁ ያለ የድህነት መንፈስ እጥረት የኢኮኖሚ እጥረት እቺን ቀን እንዳይሻገር ረገምኩት ዛሬ። በመንገዳችሁ ላይ ያለ የትኛውም አስቸጋሪ ነገር አላሳልፍ ያለ ወጥመድ አላሳልፍ ያለ ተራራ ግንብ አጥር በጌታ በኢየሱስም በብሬክስሩ መንፈስ እንድታልፉበት ቃል አወጣለሁ ዛሬ። ጠርምሳችሁ እንድታልፉ ቃል አወጣለሁ። ሆነ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።